በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከ ይህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ እየተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ታላቁ የአብይ ጾም የዘንድሮ የ2016 መቼ ገባል፣ እንዲሁም ደግሞ መቼ ይፈታል፣ ይህንን ጾም ስለምንድን የምንጾመው፣ የቅበላ ስርዓትንስ እንዴት ባለ መልኩ ነው መፈጸም ያለብን የሚለውን እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ አጠር አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ አስቀድመን የአብይ ጾም መቼ ይገባል መቼ ይፈታል የሚለውን ከመመልከታችን አስቀድሞ ጾም ማለት ምን ማለት እንደሆነ ስለምን እንደምንጾመው ማወቅ ያስፈልጋልና ይህንን በጥቂቱ እንማማራለን። እንግዲህ ጾም ማለት ምን ማለት ነው ስንል ጾም ማለት ከእህልና ከውሃ እንዲሁም ደግሞ ከስጋ ፍቃድ ጾሙ እስኪፈጸም ድረስ መተው ማለት ነው። ይህ ማለት እህልና ውሃን ብቻ መጾም ሳይሆን ከስጋ ፍቃድ ክፉ ነገርን ከማድረግ፣ ዝሙትን ከመፈጸም፣ ሌሎችንም የስጋን የሚያስደስቱ ነገሮችን ከማድረግ መቆጠብ ማለት ነው። ጾም ማለት በጾም ወቅት ስጋ ነክ ምግቦችን እንዲሁም ደግሞ ወተትን እንዲሁም ቅቤ የመሳሰሉትን የምግብና የመጠጥ አይነቶችን መለወጥ ነው። ይህም ብቻ ሳይሆን ደግሞ የምንወደውን የስጋ ፍላጎት ስለ እግዚአብሔር ብለን መተው ነው። ጾም ማለት ትርጉሙ ይህ ነው። እንግዲህ ራስን መግዛት በክርስቲያናዊ ሕይወት ውስጥ ትልቅ ዋጋ እንዳለው ሁሉ አንድ ሰው የስጋ ፍላጎቱን ወይም ደግሞ የዓለም ምኞትን ትቶ እግዚአብሔርን እያሰበ የሚጾም ከሆነ በፈጣሪው ዘንድ ጾሙ ተቀባይነት አለው ማለት ነው። ጾም ለእግዚአብሔር ያለንን ታዛዥነት የምንገልጽበት የፍቅር መግለጫ ነው። ስለዚህ ይህንን አብይ ጾምን ስንጾም አይናችን ሊጾም ይገባል ክፉ ነገርን ከማየት፣ ጆሮአችን ሊጾም ይገባል ክፉ ነገርን ከመስማት፣ ሰውን ከማማት፣ አፋችን ሊጾም ይገባል ከመሳደብ እንዲሁም ክፉ ነገርን ከማውራት፣ እጃችን ሊጾም ይገባል ከመስረቅ እንዲሁም ደግሞ ሰውን ከመደብደብ፣ እግራችንም እንደዚሁ ሊጾም ይገባል በኃጢአት ቦታዎች ከመሄድ፣ ለምሳሌ ጭፈራ ቤት፣ ዳንኪራ ቤቶች ከመሄድ። ሁላችንም በተሰበረ ልብ ሆነን ይህንን አሁን ያለንበትን ታላቁን የአብይ ጾም ልንጾም ያስፈልጋል ማለት ነው። አስተውል እግዚአብሔር ቤተሰቦች። ስለዚህ ጾም ምን ማለት እንደሆነ ከተረዳን ዘንዳ ይህንን የአብይ ጾም ታዲያ እንዴት መጾም እንዳለብንም ማወቅ ያስፈልጋል። በመሰረቱ አብይ ጾም ማለት ምን ማለት እንደሆነ ልናውቅ ያስፈልጋል። አብይ ማለት ታላቅ ማለት ነው። ይህ ጾም ታላቅ ጾም ያሰኘበት ምክንያት ምንድን ነው? ለምን ከሌሎቹ አጽዋማት መካከል ተለይቶ ታላቅ ጾም ተባለ ወይም ደግሞ አብይ ጾም ተባለ ስንል ደግሞ ይህ የሆነበት ምክንያት ለ55 ቀናት መጾሙና ከሌሎች አጽዋማት ጋር ሲነጻጸር በቁጥር መብለጡ ነው። የመጀመሪያው ምክንያት አስተውሉ። ሌሎች አጽዋማትን ብንመለከት 55 ቀናት የሚጾሙ አጽዋማት የሉም። በቁጥሩ ከፍተኛው ይህ ነው። ይህ ብቻ አይደለም ይህ ብቻ አይደለም። ሌላኛው ምክንያቱ ምንድን ነው ስንል ደግሞ ዋናው ምክንያት ፍጥረታትን የፈጠረ አምላክ ስለ ሰው ልጅ ፍቅር ሲል ከዙፋን ወርዶ ከመቤታችን ተወልዶ መጾም ሳይገባው ለእኛ አርአያ ለመሆን ሲል በገዳመ ቆሮንጦስ የጾመ ጾም ስለሆነ ነው። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሞ
صومن قدسو يسطن رسو صومو يصومن سرات سرتو انيا ندن صوم ياوجلن سلاهونه يي صوم جيتاچن يصومو صوم سلاهونه تالاق ويم دغمو ابي صوم اسنيتوتال معناتنو ليلوچن اصوماتن سنملكت لمثالي صومن نو ويم بنملكت ينينو يهزبوچ يي صومو صوم نو صوم حوارياتن صوم نبياتن سنملكت نبيات حواريات يصومو صوم نو يي گن جيتاچن مدايتاچن يسوع كريستوس رازو يصومو صوم صومم دغمو ለኛ ጾምን ቀድሶ ባርኮ የሰጠበት ጾሞ ጾሙ ብሎ እኛን ያዘዘበት ስለሆነ አብይ ያሰኝቶታል ማለት ነው። ታዲያ በዚህ በአብይ ጾም የመጀመሪያው ዘወረደ ይባላል። የመጀመሪያው ሳምንት ዘወረደ ማለት ምን ማለት ነው ስንል የወረደ ማለት ነው። ይህም ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ፍቃዱ ሰው ሆኖ ከሰማያት ሰማያት ከባህሪ ልዕልናው በትህትና ወርዶ ከቅድስት ድንግል ማርያም መወለዱን የሚያመላክት ነው። ይህ የሚታሰብበት ይህ የሚወሳበት የአብይ ጾም አንደኛው ሳምንት ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 13 ላይ እንደምንመለከተው ያንን እለቱ ሲደርስ በስፋት እንመለከታለን። ታዲያ አዳም የፈጠረውን የእግዚአብሔርን ትእዛዝ የእግዚአብሔርን የጾም ትእዛዝ በማፈረሱ ምክንያት ገነትን ከመሰለ ቦታ እግዚአብሔርን ከመሰለ ቅዱስ አምላክ ጋር ተለያየ። ምን በማድረጉ? አትብላ የተባለውን በመብላቱ ጾም ተብሎ የታዘዘውን የጾምን ስርዓት አፍርሶ ባለመጾሙ በማድረጉ ምክንያት ገነትን ከመሰለ ቦታ ተባረረ፣ እግዚአብሔርን ከመሰለ ቅዱስ ቦታ ተለያየ። ታዲያ በጾም ምክንያት የፈጣሪውን ህግ አፍርሶ የጠፋውን ቀዳማዊውን አዳም ለማዳንና ወደ ቀደመ ክብሩ ለመመለስ ሲል የሰው ልጅ ለመፈለግ የመጣው ዳግማዊው አዳም መድኃኒታችን ኢየሱስ ክርስቶስ የመጀመሪያ ሥራው ያደረገው መጾምን ነበር። ጾምን መጾም ነበር። በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ እንደምንመለከተው አስተውሉ። ዳግማዊ አዳም መድኃኒታችን ኢየሱስ ክርስቶስ ኃጢአት የሌለበት ንጹሐ ባህሪ የሆነ ፍጥረታትን በቃሉ የፈጠረ ሁሉ በእጁ የሆነ ድንቅ መካራያል አምላክ ሲሆን ምንም እንደሌለው ተራበ። ይህም ለኛ ምሳሌ ሆነን ዘንድ ነው። የነቢያት አምላክ ነውና ኦሪትንና ነቢያትን ሊፈጽም እንደ ነቢያቱ 40 ቀንና 40 ሌሊት በገዳም አደረ፣ በዲያብሎስ ተፈተነ። ይህም ለኛ ነው ምሳሌ ሆነን ዘንድ። ከነቢያት መካከል እንደነ ሙሴ ጽላቱን ከፈጣሪው ዘንድ ከመቀበል ወፊት እንዲሁ 40 ቀንና 40 ሌሊት ጾሟል። ምን ጊዜም ቅዱሳን አባቶቻችን አገልግሎታቸውን ከመጀመራቸው ፊት ቅድሚያ ይጾሙ ነበር። የሥራቸው መጀመሪያ የሚያደርጉት ጾም ነበር። ሐዋርያት መንፈሳዊ አገልግሎት ከመጀመራቸው በፊት በጾም ነበር ፈጣሪያቸውን የሚጠይቁት። ፈጣሪያቸውም ታዲያ የለመኑትን የሚሽቱን ሁሉ ይሰጣቸው ነበር። የዚህ አይነቱ መንፈሳዊ ተጋድሎ ታዲያ ሐዋርያት ባገልግሎታቸው የጸኑና የበረቱ እንዲሆኑ አድርጓቸዋል። ስለዚህ እኛም ዛሬ ጌታችንን ቅዱሳን ነቢያትን እንዲሁም ደግሞ ቅዱሳን ሐዋርያትን ምሳሌ አድርገን ራሳችንን ለፈጣሪ ሰጥተን ልንጾም ያስፈልጋል። በዚህ በመጀመሪያ ሳምንት እያንዳንዱ ክርስቲያን ለጾም ምን ያህል መዘጋጀት እንዳለበት ማወቅ መረዳት አለበት ማለት ነው። አስተውል እግዚአብሔር ይጽቡ ማወቅ መረዳት አለበት። ታዲያ ሐዋርያዊት የሆነች ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን በቀኖናዋ የታወቁ 7 የአዋጅ አጽዋማት አሉ። እነዚህ 7 የአዋጅ አጽዋማት ማንኛውም ክርስቲያን ሊጾሙ ይገባል ብላ የደነገገችልን ማለት ነው። ከነዚህ መካከል ታዲያ ተቀዳሚውና ዋናው ታላቁ ይህ አብይ ጾም ነው። ይህም መድኃኒታችን ኢየሱስ ክርስቶስ የሥራው መጀመሪያ በማድረግ ከቆመ ሳይቀመጥ ከዘረጋ ሳይጥፍ አንዳች እህልና ውሃ ሳይቀምስ የጾመ ታላቅ ጾም ነው። ይህ በመሆኑ አብይ ተብሏል። ታላቅና ደገኛ ጾም ስለ ሰው ልጅ ፍቅር ሰው የሆነው አምላክ በፈቃዱ የጾመ ጾም ነው። አስተውሉ የጾመ ጾም ነው። ደገኛ ያሰኘው ታዲያ ሥርዓተ ጾሙ የተመሰረተው ወልድ አብ ወልድ ማርያም በሆነው በመድኃኒታችን በኢየሱስ ክርስቶስ ስለሆነና ጥንተ ጠላታችን የሆነውን ዲያብሎስን ጌታችን ፈጽሞ ድል የነሳበት ጾም በመሆኑ ነው። አስተውሉ ዛሬም እኛ
ጌታችንን አብነት አድርገን ይህንን ጾም ጾመን ጥንተ ጥላታችን ዛሬም እርስ በርስ የሚያጣላ ዛሬም እርስ በርስ የሚያባላ ሰውን ከሰው የሚለያይ በሃይማኖት በዘር በጎሳ እየከፋፈለ ሰውን የሚያባላውን ጥንተ ጥላታችን ዲያብሎስን ይህንን ጾም ከልባችንን ጾመን ድል እንነሳ ያስፈልጋል። ፈጣሪያችንን አብነት አድርገን አስተውሉ። ቅዱሳት መጻሕፍት እንዲህ እንደሚነግሩን ጾም ጸሎትና ስግደት የቅድስት ቤተክርስቲያናችን መንፈሳውያን ትጥቆች ናቸው። ስለዚህ እነዚህ ትጥቆቻችን የጨለማው ግዥና የሐሰት አባት የተሰኘ ዲያብሎስን እንደመምህራችን ክርስቶስ ተዋግተን ፍጹም ድል የምንነሳበት ልዩ መሳሪያዎቻችን መሆናቸውን ቅዱሳት መጻሕፍት በግልጽ ይናገራሉ። ይሁን እንጂ ታዲያ ዛሬ ዓለም በልዩ ልዩ ስልት ብዙዎችን ወደ ራሷ እየሳበች በመሆኗ እነዚህ የከበሩ መንፈሳውያን ሀብታት ከብዙ ሰዎች ሕይወት በመራቅ ላይ ይገኛሉ። ለምንድነው የሆነው ካልን ደግሞ ማህተብ አንገታችን ላይ አስረን ስለ ሃይማኖታችን በደንብ ስላልተረዳን ስላላወቅን ጥንት በአባቶቻችን ዘመን አሁንም በአያት በቅድመ አያቶቻችን ዘመን ስጋ ቤቶችን እንኳን ስንመለከት በአብይ ጾም ቤተ ክርስቲያናችን በደነገገችው በሰባቱም የአዋጅ አጽዋማት ጊዜ ስጋ ቤቶች እንኳን ሳይቀሩ ይዘጉ ነበር። አንድ ወይ ሁለት ምናልባት ቢገኝ እሱም የሌላ ሃይማኖት ተቋማት ከከፈቱ ማለት ነው። ዛሬ እኛ ባለንበት ዘመን ዛሬ እኛ ባለንበት ትውልድ ግን የሚዘጋን የጠፋው ምክንያቱም የሚመገበውም ማህተብ ባንገቱ ላይ ያሰረ ስለሆነ አስተውል እግዚአብሔር ይጽፉ። ስለዚህ የጾም ጥቅም ልንረዳ ያስፈልጋል። የጾም ጥቅም ምንድነው ካልን ታዲያ ቅዱሳን አበው ሊቃውንት እንዳስተማሩት ጾም የትዕግስት መማሪያ፣ የአርምሞ መገኛ፣ የመልካም ተጋድሎ ሁሉ መሰረት ነው። በመጽሐፈ መነኮሳት ላይ የእግዚአብሔር ሰው ጾም የጸሎት እናት፣ የዝምታ እህት፣ የእውነተኛ ንስሐ እንባ ምንጭ፣ የተጋድሎ ሁሉ መጀመሪያ ናት በማለት ታላቅነቷን ይመሰክራል። እኛም ታዲያ መዝገበ በረከት ከሆነው ከአምላካችን ዋጋ እንድናገኝ ጾማችን የልማድ ጾም መሆን የለበትም። የልማድ ጾም ስንል ሰው ስለ ጾመ መጾም ስላለብን ብቻ መጾም፣ ነጠላ አድርጎ ሰው ስለሄደ ብቻ መሄድ ሳይሆን ሰው ስለ ጾመ መጾም ወይም ደግሞ ጾሙ ስለተባለን ብቻ መጾም፣ በልማድ ብቻ መጾም ሳይሆን ስለምን እንደምንጾም አውቀን ከልባችን ተጸጽተን እውነተኛ ጾም መጾም ይገባናል ማለት ነው። አስተውሉ። ይልቁንም ጾማችን ፍጹም መንፈሳዊነትን የተላበሰና ስርዓትን የጠበቀ እውነተኛ ጾም መሆን አለበት። እውነተኛ ጾም ታዲያ እንዴት ነው? ምንድን ነው ካልን እውነተኛ ጾም በመሰረቱ ጾም ከእህልና ከውሃ ብቻ መከልከል አይደለም። ነገር ግን ጾም ማለት እግዚአብሔር አምላካችንን ከሚያሳዝንብን ተግባር መቆጠብ ነው። እውነተኛ ጾም ማለት እግዚአብሔር አምላክ ያዝንብናል ብለን የምንለውን ነገር ከማድረግ መቆጠብ። ይህ ብቻ አይደለም፣ ራስንና ሌላውን ሰው ከሚጎዳ ማናቸውም የትኛውም አድራጎት ሁሉ መከልከል ነው። እውነተኛ ጾም ይህን እግዚአብሔር ይጸውል። ስለዚህ ጾም ሁለንተናዊ የህይወት ለውጥ ካልታየበት ምንም ጥቅም የለውም። ኢትዮጵያዊው የዜማ ሊቅና የቅዱሳት መጻሕፍት መተርጉም የሆነው ቅዱስ ያሬድ አይን ጾም፣ ጆሮ ጾም፣ እግር ጾም፣ እጅ ጾም፣ አንደበት ጾም ክፉ ነገርን ከመናገር ጆሮም ክፉ ነገርን ከመስማት እያለ ሲናገር በጾመ ድጓው ላይ በአጽንኦት የዘመረው ለዚሁ ነው፣ እውነተኛ ጾምን እንድንጾም ማለት ነው። አስተውሉ። ከዚህም ትክክለኛ ጾም ማለት ሁለንተናዊ ህዋሳትን ከክፉ ሐሳብ፣ ንግግር ወይም ደግሞ ተግባር መከልከል ነው። ስለዚህ ይህንን ታላቁን የአብይ ጾም ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሞ ጾሙ ያለንን እርሱ በመጾሙ ጾማችንን ቀድሶ እንድንጾም ያዘዘንን ይህንን ጾም አዳም አትብላ ተብሎ የጾምን ትእዛዝ አፍርሶ ቢወድቅ ዳግማዊ አዳም መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾሞ ወደ ቀደመ ክብራችን ሰይጣን ዲያብሎስን ድል የነሳበት ጾም ስለሆነ ይህንን ጾም ከልባችን ሆነ ልንጾም ያስፈልጋል። ታዲያ ይህ ጾም አብይ ጾም አብይ የሚል ጾም የሚል ስያሜ ብቻ አይደለም ያለው፣ ሌሎች ስያሜዎችም አሉት። 6 የሚጠራበት ስያሜ አለ። አብይ ጾም ይባላል፣
ሁዳዴ ጾም ይባላል በዓተ ጾም ይባላል ጾመ አርባ ይባላል ጾመ ኢየሱስ ይባላል ጾመ ሙሴ ይባላል አብይ ጾም የተባለበት ምክንያት ቅድም እንዳልነው ነው ጌታችን ከተጠመቀ በኋላ የጾመው የአርባ ቀን ጾም በመሆኑ ራሱ ጌታችን መልአታችን ኢየሱስ ክርስቶስ የጾመው ጾም በመሆኑ እንዲሁም ደግሞ ከሌሎች አጾማት በቁጥር ከፍተኛው ስለሆነ አብይ ተሰኝቷል ብለናል። ሁዳድ ወይም ደግሞ ጾመ ሁዳዴ የተባለበት ምክንያት ስለምንድነው ስንል ጾመ ሁዳዴ የተባለበት ምክንያት ሁዳዴ ማለት ሰፊ የመንግስት እርሻ ወይም ደግሞ ማንኛውም የህዝብ ብዛት ያለበት ስፍራ ማለት ነው ሁዳዴ ማለት። ስለዚህ የሁዳዴ ጾም የተባለበት ምክንያት በጾም ቀናት ይህ የዚህ ጾም ቀናት 55 ቀናት ስለሚጾሙ ነው ብዙ ስለሆኑ። ሁዳዴ ማለት ሰፊ መንግስት እርሻ ብለናል። ይህም ጾም ሰፊ ነው ወይም ደግሞ በቁጥሩ ከፍ ያለ ነው። እንደዚህም ደግሞ ሁዳዴ ማለት ሰፊ መንግስት እርሻ እንዳለን ይህን ሰፊ መንግስት እርሻ አንድ ሰው ወይ ሁለት ሰው የሚያርሰው ሳይሆን በብዛት ምእመናን ወጥተው የሚሰሩበት የህዝብ ብዛት ያለበት ስራ ነውና ይህም አብይ ጾም ሁዳዴ የተባለበት ምክንያት ሁላችንም ምእመናን በአንድነት ሆነን የምንጾመው ጾም እንዲሁም ደግሞ በቁጥሩም ከፍተኛ ሆነ ጾም ስለሆነ ነው። ጾሙንም ጌታችን መድኃኒታችን ኢየሱስ ክርስቶስ ስለጾመው ነው። አስተውሉ፣ በዓተ ጾም ይባላል። ይህ ማለት የጾም መግቢያ መባቻ ወይም ደግሞ ጾሙ የሚሰፍርበት በዓት ማለት ነው። ጾመ አርባ ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀን ስለጾመ ነው በማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ እንደምናገኘው። ጾመ ኢየሱስ ይባላል። ይህም ደግሞ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ጾሙ ብሎ ስላዘዘን ነው። ጾመ ሙሴ ይባላል። ይህ ደግሞ ቅዱስ ያሬድ በዘወረደ ሰኞ እዝል ከመዝይቤ ሙሴ ያለ ስለዘመረ ነው። በጾመ ድጓው ላይ ስለዘመረ ነው። ስለዚህ አብይ ጾም መሰረቱ ጌታችን የጾመ 40 ቀን ስለሆነ 40 ቀን ሆኖ ታዲያ ለምንድን ነው ዛሬኛ 55 ቀናትን ምን ጾመው? ይህንን ልናውቅ ያስፈልጋል። ብዙ ሰዎችም ጥያቄ የሚነሳባቸው ሰዎች አሉ። እኛ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመው ጾም 40 ቀን ነው፣ ቤተክርስቲያናችን የምታጾመን ደግሞ 55 ቀናት ነው። ስለምንድነው ካልን ደግሞ በዚህ በአብይ ጾም ውስጥ 7 ቅዳሜና 8 እሁድ አለ። በአንድ ላይ ሲደመር 15 ቀናት ማለት ነው። በትክክል የምንጾመው ከህልም ከውሃም ታቅበን ከመብላት ከመጠጣት ታቅበን በትክክል የምንጾመው 40 ቀንና 40 ሌሊት ነው፣ 40 ቀናትን ነው። እነዚህ 15 ቀናት ቅዳሜና እሁድ ስለማይጾሙ እስከ 6 እስከ 9 ስለማንጾማቸው ቅዳሜና እሁድ 15ቱ ቀን ሲጨመሩ 55 ቀናት ይሆናሉ ማለት ነው። 55 ቀናት ይሆናሉ። ስለዚህ ለምንድን ነው 55 ቀን የሆነው የሚል ጥያቄ ከተፈጠረባችሁ 40 ቀን በትክክል ጌታችን ይጾመው እኛም የምንጾመው 15ቱ መሃል ያሉ ቅዳሜና እሁድ ናቸው ማለት ነው። በእነዚህ ቅዳሜና እሁድ 15 ቀናት ደግሞ ከጥሉላት ምግብ እንጂ ከእህልና ከውሃ ስለማይጾሙ የጾም ወራት 40 ቀን ብቻ ይሆናል ማለት ነው። ታዲያ በእነዚህ በ55 ቀናት 8 ሳምንታት አሉት። ቤተክርስቲያናችን የአብይን ጾም በ8 ሳምንታት ከፍላ በ8ቱም ሳምንታት የየራሳቸው የሆነ አስተምሮን ታስተምራለች። በእውነት ይቺ ቤተክርስቲያናችን ድንቅ ነች። እግዚአብሔር ይጽፈው። ምክንያቱም በአጽዋማት መካከል እንኳን በየሳምንቱ ስለ ክርስቶስ ስለምትሰብከን ከዘወረደ አንስቶ እስከ ሆሳዕና እስከ ሕማማት ድረስ ሕማማቱን ግርፋቱን እንድናስብ ያደረገችን ስለ ክርስቶስ ነው የምታስተምረን የምትሰብከን። 8 ሳምንታት አሉት። እነዚህ 8 ሳምንታት ምን ምንድናቸው ስንል የመጀመሪያውን ሳምንት ዘወረደ፣ ሁለተኛውን ሳምንት ቅድስ፣ ሶስተኛውን ምኩራብ፣ አራተኛውን መጻጉ፣ አምስተኛውን ደብረ ዘይት፣ ስድስተኛውን ገብርሄር፣ ሰባተኛውን ኒቆዲሞስ፣ ስምንተኛውን ደግሞ ሆሳዕና ብላ ሰይማልናለች ቤተክርስቲያናችን። በእነዚህ ሳምንታት ምንድነው የምታስተምረው ስንል እለቱ ሲደርስ ወቅቱ ሲደርስ በዘወረደ ጊዜ ስለዘወረደ በስፋት እንማማራለን። ለዛሬ ግን በጥቂቱ እንድናውቅ ያህል በዘወረደ ሳምንት ቤተክርስቲያናችን የምታስተምረው የክርስቶስን ከሰማያት ሰማያት መውረድ ነው። በቅድስት በሁለተኛው ሳምንት የምታስተምረው ደግሞ የሰንበታትን ቅድስና ነው። በምኩራብ በሶስተኛው ሳምንት ደግሞ ክርስቶስ በምኩራብ ስለማስተማሩ ታስተምራለች።
باراتنیا سامنت دگمو مس آگو بلا کریستوس بشتنیوچن مفهوسون تاستمرنالج با مستنیا سامنت دگمو دبرزیت بلا بزی دبرزیت به تماله ترارالی گیتاچن سل داغم مس آتو یاستمارون تمر تاستمرنالج بس دستنیا وی آبیس ام سامنت دگمو گبرهیر به تمالو گبرهیل آدلم گبرهیر گبرهیر مالت تمانی آگلگای نو بزی سامنت مت تاستمرن لدگ آگلگای واقعی علوم هنون لکفو آگلگای دگ وهاگابی سمهونون به صفات ایام مزازنه چیان نس از ریت هست مرنالج صفات نیاون سامنت درگمونی کوریموس بلالنالج بزینی کوریموس تبلو به سیمو به صفات نیاون آبیس ام سامنت درگمو گیتا کنی کوریموس گارا من نگاگرون نی کوریموس که گیتا چن اگر سرک اچ بلو سیمارندن ابرت هست مرنالج سامنت نیاون سامنت درگمو بیت کریستیان چن خوشهانا بلا تسمرن علج خوشحالا بلا می تسمرن دگمو ایت مسجنه وده بیت مقدس هز آنات سایک ارو دنگاوی سایک ارو آفاوت تو یام مسجنوت وده بیت مقدس مجباتون سلنج همامات مقبلون بیت کرستیان هچن تسمرن علج مالات رو اصولگ زیریت سوم سلزی یهنن ی آبیانس ام سنیس ام لمنن دم منیس ام عوکن سامنتاتو تکفافلو بنزیا سامنتات بیت کرستیان هچن می تسمرن استمرو ایت مارن عوکن مهونی نور بتان. یه لمارس املی هنگ جبر میزاریت سوچ. یه لمارس املی سهون سومول من آبیند تباله. لمن دمنس املا اوک ان راستچن من نمیساین اگرن راستچن راستچن اوک ان بهت سبر لب هنن یه منس املا املی هنی جبر. تریا یز املا کمد رسوفیت. بزوک آناتیک اروتال یز املا چین میگاو سنل تریا یز املا میگاو یزندرو یهولت چه آسراست دست مجبی تولت کنی جوال میازیا های سبات کنی فتال تریا یز املا میگاو مجبی تولت تو رو اینجا هنن تمرت و امروز می ناستم رو سنم مامار گنانو اون ترس آنانو این ناستم رو یه تمامار نیالنو سلامند نوک ادم مامار اسفلگو کالند دگمو یک بلان سرعت بدک کلند نکناآوندو یک بلاسرات من دنو، اینجا من نوک یک بلاسرات لیلانو، بهت کرستیان هچن متاسمرن یک بلاسرات درگمو لیلانو. بکنی اتوم آم بتلم دوم من ندارگو یک بلاسرات کلای دلم. بهت کرستیان هچن به مسیرتو یک بلا من دنو، یهند نسرات سبادو چاچن لمن سرولن یمیلون ماوک اینا یهند متقبر سلامی اسفلگنو. اسکدمن سلام آبیز آم یه تمامارنو کبلاسراتونو من دنناو کنو. تاریک کبلاسرات. بهت کرستیان هچن متاسمرنی کبلاسرات من دنناوی میلون سن مامار. بهت کرستیان هچن یک کبلاسرات ست تازگات جلن من اسوانو میلون ماک اسفلگالنا کبلامالت براسو من مالتنو. انگری کبلامالت به انگری نت لمیمت آنگدا ل انگداوی میمت انونیال کبر لمستد عزگایتو نت زگایتو مکبلو. هستول. قبلاو منفسای کهونه دگمو به منفسای هوت سرتو مزگاجت نو مچوز ام کهونه لذی انگدا نسهام قبعتن بس ام به مسجد بس ام وقت لمیفتس ام سرعتو چن بس ام وقت لمیفتس ام سرعتو چن لمیفتس ام راسن از زگایتو مکقبل نو امو که من متعاطس کدمو نسهال قبان سوچ مکنی اتوم امین سنت ام بهت سبر لبونن که ادفاتن نستن نساعه بتن کوشششتن تلن کن ادفاتن کن نهات ادفاتنونن مسوم سالن نستن نساعه بتن نسونن بهت سبر لب بنوس لبونن مسوم سالم میگه با یه آبیس ام کمدرسو مگاوی تولت کمگی بتو عصر کدمو ولحتن نساعه بتن راستن نس وادرگن لنک ابری اسفلگال یه نیک بلاسرعت لنفس میاسفلگال استولو بزی میکنیت قبلان به مبل به متقط سایون سومین راسوان سومو قبل آدرگوات علی باتو چرچن سومین راسوان سومو تلاکون یا آبی سوم لمک قبل راسوان سومی سوم عتال نساعب تو هچن سوم سومو کتت علو تحرک او که بد دلو کس او یه بد دلو تنه به چه سایون یه بد دل هچون امچمره دو یک ارتابلو بنیس اول بونو لمس ام راسوان سومان سومو یه نیک قبل اسراتی اکناآونو نبره زارین یا بذم هچن من ندارگوگن قبل اسی بال مجبی تولت سومی میگه بکنه مجبیت اند نزیم دگمو و دو حالا خلاص سوسک انت قبلن یه میشن نگر من ندارگبد به مبل به متقط من نسل فبد عدرگن من نصب سوو چالن یه من ندارگم سوو چالن به مسیرتوگن سوم تجوارو قبلیک بلاسرات تجوارو یه های دلم
አሁን እየተማማረ እንዳለ ነው አባቶቻችን ጾምን ራሷን ጾሞ ቀበላ ያደርጉባት ነበር ምክንያቱም በጉጉት የሚጠብቋት የሚጠቀሙባት በአመት የሚናፍቋት የጾም እንግዳን ሊቀበሉ ነውና እንግዳ ሲመጣ ደግሞ እንደ እንግዳው ክብር መዘጋጀት ይገባልና አስቀድሞ ጾምን ራሷን ጾሞ ይቀበላታል ማለት ነው እኛ ልጆቻቸው ታዲያ ዛሬ እንደሚታየው እነርሱ እንደሚያደርጉት ባይሆን እንኳን እነርሱ እንዳደረጉት ማድረግ ቢያቀተን እንኳን እነርሱ የሰሩትን ስራ ሰርተን ልንመስላቸው ይገባናል እንጂ መጠጥ ቤቱን ጭፈራ ቤቱን የዝሙት መንደሩን ልናጨናነቅ አይገባም ነገ ጾም ሊገባው ነውና ዛሬ ጭፈራ ቤት ነገ ጾም ሊገባው ነውና ዛሬ ዳንስ ቤት ዝሙት ቤት ማደር አይገባም እግዚአብሔር ይሰውል ነገ ጾምን እንጾማለን ወደ ፈጣሪ እናለቅሳለንና ዛሬ መቆሸሽ የለብንም ይልቁንስ ከቆሻሻችን ከእድፋችን ጭፈራ ቤት ከመሄዱ ዳንስ ቤት ከመሄዱ የዝሙት መንደሩን ከማጨናነቁ ከዛ ወጥተን ንስሐ ገብተን ለሚጠብቀን ለሚጠቅመን ለታላቁ አብይ ጾም ተዘጋጅተን መጠበቅ ይገባን ነበር መጽሐፍ ቅዱስ ከእንዲያለ ግብርም መንደርም ራቁ ተለዩ ሰለሚል ቀበላ ምግብን መበቀል አልነበረም ስርዓቱም አይደለም በጾም እንዳበው ነው መዘጋጀት ያለብን መንፈሳዊ ዝግጅትን በማድረግ ነገር ግን ለክርስቲያኖች በማይገባ በመብል በመጠጥ በዝሙት በጭፈራ በዳንኪራ ጾምን መቀበል ነውርም ነው ኃጢአትም ነው አንድ መንፈሳዊ ሰው ክርስቶስን የተሸከመው በክርስቶስ ነውና ክርስትናን ያገኘው ክርስቲያንም መሆን አለበት አንድ ክርስቲያን እኔ ክርስቲያን ነኝ እኔ በክርስቶስ ክርስቲያን ነኝ የሚለው በክርስትናው ሲመላለስ ነው ክርስትና ደግሞ በፍቅር ህግ ተገስቶ በስርዓት መኖር ነው ሁሉ ተፈቅዶልናል ነገር ግን ሁሉ አይጠቅመንም እንደተባለ ሁሉ ተፈቅዶልናል ብለን እንዳሻን መሆን አይገባም ሁሉም ደግሞ እንደማይጠቅመን ልናውቅ ያስፈልጋል አብዝቶ መብላትና መጠጣትን በማንኛውም ቀን ቢሆን ለክርስቲያን በዚህ ግብር መታደም መታየትም ማሰብም አይገባም በክርስቶስ ደም የከበረን ሰውነት በዝሙት በስካር በጭፈራ በእንደዚህ ያሉ ግብር ማቆሸሽ የአህዛብ ስራ ነው እንጂ ክርስቲያን አይደለም እግዚአብሔር ይሰውል ክርስቲያኖች ቀበላችን በየደብሩና በየገዳሙ ሱባኤ በማሰብ ንሳ በመግባት የበደሉን በመካስ የቀማኑን በመመለስ የበደለንንም ጭምር ሄደን ይቅርታ በመጠየቅ ከሚበላው ከሚጠጣው ቀንሶ በመጠን ብቻ ሳይሆን በአይነትም ቀንሶ ለመጪው ጾም መዘጋጀት ነው። ስለዚህ ዛሬ ይህን አብይ ጾም ለምን እንደሚጾም سنማማር አስቀድመን سنማማር የቅበላን ስርዓት በሚገባ እንፈጽም ዘንድ ነው። ስር ደርሰን ነገ ሊገባ ሲል ሳምንት ሲቀረው መማማራቅቶን አይደለም። ነገር ግን ሁላችንም ይህንን የቅበላ ስርዓት ምናከናው ነው ንሳ ምንገባው ዛሬ ነው አሁን ነው ጾሙ ከመግባቱ በፊት ምክንያቱም ቀኑና እንቀበላለን ቀኑናችንን ሳንፈጽም ደግሞ አብይ ጾም ይገባል። ስለዚህ ያ ከመሆኑ በፊት አስቀድመን ሁላችንም ዛሬ ነገ ሳንል ንሳ ገብተን በንሳ ህይወት ተመላልሰን በንሳ ውሃ ከእድፋችን ታጥበን ንጽተን ከበደልነው ጋር ከተጣላነው ጋር ታርቀን በንጹህ ልብ ሆነን ይህን አብይ ጾም መቀበል ይኖርብናል። ተቀብለንም ደግሞ ለምን እንደምንጾም አውቀን ከልባችን ሆነን ልንጾም ያስፈልጋልና ይህን እንድናደርግ ታዲያ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። እናልባት ደግሞ ይህን አስተምሮ የሰማችሁላችሁ ላልሰሙት ወንድሞቻችሁ አሰሙ። እናንተ ያወቃችሁትን ሌሎች ወንድሞቻችሁ ላያውቁ ይችላሉና ለማያውቁ ላላወቁት ወንድሞቻችሁ አስተምሩ። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንንም ሀብቶልና ስመ ክርስትና ሰጣ ማህተብ አንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች ሃይማኖት ተቋማት ባልሄደ ባልገባ ነበር። ነገር ግን እኛ የተማርነውን ሰለማናስተምር ያወቅነውን ሰለማናሳውቅ ብዙ ፍቶቻችንና ወንድሞቻችን እየሳቱን ያሉትና እየሳቱትን ለመመለስ ያሉትን ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮልን አስተምር ያስፈልጋልና ይህንን እናድርግ። ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ሁላችሁም የተማራችሁትን አስተምሩ። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ ፍት የተማማርናችሁም ከዚህ በኋላ የምንማማራቸው መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለ
ከፈለጋችሁ ሰብስክራይብ አርጋችሁ የደውል ምልክቱን መጫን ኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስራት ነው። ይሄንን ካደረጋችሁ ለተለት ከዚህ የሚለቀቁ አስተምሮች ይደርሷችኋል። ይሄንን ካላደረጋችሁ ደግሞ ዛሬ እንዳጋጣሚ እናስተምሮ ሰምታችሁ ሊሆን ይችላል በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ ሰብስክራይብ አርጋችሁ የደውል ምልክቱን መጫን ኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁን ዋሳት ጠብቆ ያስተማረን ይመከረን ይገሰጸን ያባቶቻችን አምላክ ለወለ እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን ማነጥባት ንጽሕተ ንጹሓን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። በቀጣይ ደግሞ እንደዚሁ ከአብይ ጾም ከዘወረደ ሳምንት ጀምሮ ዘወረደን ለምን ዘወረደ ተባለ፣ በዘወረደ ውስጥ ቤተክርስቲያናችን እንደው የምታስተምረው በቅድስት ውስጥ የሚለውን ሁሉንም በየሳምንቱ እለቱ ሲደርስ ወቅቱ ሲደርስ ጾሙ ሲገባ በስፋት በጥልቀት እንማማራለን። እግዚአብሔር አምላካችን የዛ ሰው ይበለን። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30 60 100 የአማረ ፍሬ አፍርተን ዛሬ ስሙ ቀዳሾች ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ